ሰላም እንዴት ናችሁ? በዛሬው ፕሮግራማችን ግሎባል ትሬንድስ ኦር ግሎባል አፌርስ ተብሎ የሚታወቀውን ኮርስ የቱቶሪያል ፕሮግራም እንጀምራለን። በዛሬው ፕሮግራም ቻፕተር 1 አንደርስታንዲንግ ኢንተርናሽናል ሪሌሽንስ ከሚለው ኮንሴፕቹዋላይዚንግ ናሽናሊዝም ኔሽንስ ኤንድ ስቴትስ የሚለውን እናያለን። በአጠቃላይ ግሎባል ትሬንድስ ብለን የምንጠራው ትምህርት what is the global inclination, what is the global tendency ስለሚል የሚያጠናልን ኮርስ ነው። የዓለም ቴንደንሲው ኢንክሊኔሽኑ ዝንባሌው ምንድነው? ግሎባል አፌርስ ተብሎ ይታወቃል። በሌላ ዓለም አቀፋዊ ጉዳዮች ስለነሱ የሚያጠና ነው። what exists, how exists, in what way it exists, things in the world now and in the past የሚለውን የሚያጠናልን ነው። በውስጡ ብዙ ቻፕተሮችን የያዘ ሲሆን የመጀመሪያው ቻፕተር 1 አንደርስታንዲንግ ኢንተርናሽናል ሪሌሽንስ ይላል። ዓለም አቀፋዊ ጉዳዮችን መረዳት ብሎ ያስቀምጥልናል። ዓለም አቀፋዊ ጉዳዮች ሊደርስ አር ሚቲንግ፣ ዋርስ አር ብሬኪንግ አውት፣ ዋርስ አር ኤንዲንግ፣ የተለያየ ኮሚኒኬሽን አለ። በዓለም አቀፋዊ ጉዳዮች ውስጥ ጦርነት ይነሳል፣ ጦርነት ይቋጫል። ልክ እንደዚሁም ሊደሮች ይገናኛሉ፣ ይወያያሉ፣ ዓለም ይገናኛል እና በዚህ ቻፕተር ውስጥ what are the foundations of this international relation መሰረቶቹ ምንድን ናቸው? how they interact with each other እንዴት ነው ኢንተራክት የሚያደርጉት የሚለውን ቤዚክ ኮንሰፕት ያስቀምጥልናል። በዚህ ውስጥ ኮንሰፕቹዋላይዚንግ ናሽናሊዝም ኔሽንስ ኤንድ ስቴትስ የሚለው ውስጥ ናሽናሊዝም ኔሽንስ ኤንድ ስቴትስ የምንላቸው as a core factor, as a core influencer of international relations ስለሆኑ ናሽናሊዝም የምንለው ኔሽን የምንላቸው ስቴት የምንላቸው የአንደርስታንዲንግ ኢንተርናሽናል ሪሌሽንስ ወይም ደግሞ በኢንተርናሽናል ሪሌሽን ውስጥ ኮር ኢንፍሉዌንሰር ናቸው። ናሽናሊዝም የምንለው በአማርኛ ብሔርተኝነት፣ ኔሽን ደግሞ ብሔር ወይም ህዝብ የምንለው፣ ስቴት ደግሞ ሀገር ብለን የምንጠራው ነው። እነዚህ በዓለም አቀፋዊ ግንኙነት ውስጥ በጣም ሞስት ኢንፍሉዌንስ ያላቸው ኢንቲቲዎች ናቸው። እንደዛ ስለሆኑ ቢፎር ቶኪንግ አባውት ኢንተርናሽናል ሪሌሽንስ we have to discuss about nationalism, nations and states. So what is nationalism? የመጀመሪያው ጥያቄ እሱ ነው። Nationalism is one of the modern ideologies that has influenced international affairs, political and social movements. ናሽናሊዝም የምንለው የተለያየ ማህበራዊ፣ ፖለቲካዊ እና ዓለም አቀፋዊ ጉዳዮችን ኢንፍሉዌንስ ያደረገ ሞደርን አይዲዮሎጂ ነው። ሞደርን ርዕዮት ነው፣ አስተሳሰብ ነው ብሔርተኝነት የምንለው። ትርጉሙ it expresses the state of being national affection and nationality፣ ህዝባዊ መሆን፣ ህዝባዊ ፍቅር መኖር እና ብሔርተኛ መሆን፣ ህዝበኝነት ብለን የምንጠራው ነው። በአጠቃላይ it is a set of ideas that members of a particular state የሱ አይዲያውን ቤዙን ስናይ it is a set of idea ነው። ምንድን ነው ቢሊቪንጋቸው? a particular state, nation, society or region may collectively feel towards their nation። የሆነ ሀገር፣ የሆነ ህዝብ፣ የሆነ ማህበረሰብ፣ የሆነ ክልል ሊሆን ይችላል። they have to feel towards their nation፣ ወደ ራሳቸው ህዝብ ስሜት ሊኖራቸው ይገባል ነው። ናሽናሊዝም advocates of nationalism they say national unity and independence and this could be a cause of great wars and revolutions። ናሽናል ዩኒቲ ያስፈልጋል በሆነ ህዝብ፣ በሆነ ብሔር፣ በሆነ ማህበረሰብ ውስጥ። ልክ እንደዚሁም ደግሞ ያን ኢንዲፔንደንስ ያስፈልገዋል፣ መገንጠል ያስፈልገዋል፣ ራሱን በራሱ መቻል ማስተዳደር አለበት ነው። this through history it has been a cause of great wars፣ ትላልቅ ዋሮችን አስነስቷል። a cause of great revolutionዎችን አስነስቷል። generally ናሽናሊዝም የምንለው ኮንሰፕት it argues that a group of peoples who share similar culture፣ በናሽናሊዝም ውስጥ
who share similar culture ተመሳሳይ ካልቸር ያላቸው history psychological makeup should have their own government or state ነው። የራሳቸው የሆነ ተመሳሳይ ባህል ያላቸው ታሪክ እና ሳይኮሎጂካል ሜካፕ አስተሳሰብ ያላቸው ሰዎች they should have their own government or state ብለው ያምናሉ። የራሳቸው የሆነ መንግስት የራሳቸው የሆነ ሀገር ሊኖራቸው ይገባል። so it is a political doctrine ነው ማለት ነው። that believes that nations should be self governing መሆን አለባቸው ኔሽኖች ብሎ የሚያምን ፖለቲካል ዶክትሪን ነው። ራሳቸውን በራሳቸው የሚያስተዳድሩ በናሽናሊዝም ውስጥ ኢንድ ጎል ብለን የምንጠራው የመጨረሻ ዓላማ የመጨረሻ ግብር ጎል ብለን የምንጠራው it is to have one's own independent state and nation building ነው። having one's own independent state ራሷን በራሷ የምትችል የምታስተዳድር ሀገር መኖር እና ኔሽን ቢልዲንግ የምንለው after creating a new state by a nation ማንኛውም ህዝብ አዲስ ስቴት ከተፈጠረ በኋላ ከተገነጠለ በኋላ የሚመጣ ፕሮሰስ ነው። it is a process of constructing or structuring a national identity using the power of the state ስቴቷ ከተቋቋመች በኋላ ስቴቷን ፓወር በመጠቀም constructing or structuring a national identity ብሔራዊ የሆነ ማንነትን መገንባት ማለት ነው። main goal it aims at the unification of the people within the state so that it remains politically stable and viable in the long run አንድ ኔሽን የሆኑ ህዝቦችን አንድ ህዝብ የሆኑ ህዝቦችን በዛች ሀገር ውስጥ ያሉ ህዝቦችን ፖለቲካሊ ስቴብል እንዲሆኑና ቪኤብል ቶ create for them a long life ማለት ነው። in long run እንዲኖራቸው ዓላማ አንግቦ የሚሰራ ፕሮሰስ ነው ኔሽን ቢልዲንግ የምንለው። this is one of the core of nationalism ነው። ከኢንዲፔንደንት ስቴት በተጨማሪ ኢንዲፔንደንት ስቴት ከገነቡ በኋላ እንደገና ኔሽን ቢልዲንግ ላይ ስለሚገቡ ማለት ነው። ናሽናሊስት የምንላቸው ሰዎች ቢሊቭ ኦን ሰልፍ ዲተርሚኔሽን ያምናሉ as the right of a people to determine its own future and fate through self determination የምንለው a legal right of people to decide their own destiny in the international order ነው። በዓለም አቀፋዊ ስርዓት ውስጥ ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ ያላቸው መብት ነው። their own destiny determine የሚያደርግና their own future their own fate this is the right of peoples ብለው ያምናሉ ናሽናሊስቶች። but really ስናየው ሰልፍ ዲተርሚኔሽን የምንለው ራስን በራስ ማስተዳደር የምንለው undermines the legitimacy the legal power ማለት ነው። sovereignty ደግሞ making decision in everything that happens in the state and territorial integrity የምንለው of existing states ያሉት ሀገራቶችን ቻሌንጅ ያደርጋል። አንድ ስቴት ውስጥ ያሉ ኔሽኖች ሁላቸውም ራሳችንን በራሳቸው እናስተዳድር ካሉ ሰልፍ ዲተርሚኔሽናችን ይከበርልን ካሉ እዛች ሀገር አስ ጀነራል ሌጂቲመሲ ሌጋል ፓወር ሶርስ ኦፍ ፓወር ሶቨርኒቲ in everything that exists in the country ዲሳይድ የማድረግ ፓወሯ ቴሪቶሪያል ኢንቴግሪቲ ደግሞ የግዛት አንድነቷ አደጋ ውስጥ ይገባል። ለምን ስሩ ሰልፍ ዲተርሚኔሽን ሴሴሽን እንዲኖር ስለሚችል ማለት ነው። በአጠቃላይ ናሽናሊስቶች ዘንድ ናሽናሊዝም ትሪዩምፍ የምንለው ቪክቶሪ በናሽናሊስቶች ዘንድ ጀግንነት ወይም ደግሞ ዲል ማድረግ የሚባለው is the coming of the nation state as key actors in world politics in the stage of world politics ኔሽን ስቴቶች as a key actor ሆነው መምጣታቸው እንደ ዋና ተዋናይ accepted as ultimate legitimate and the most basic form of political entity የመጨረሻ እና ህጋዊ የሆኑ ፖለቲካ አካላቶች ሆነው ተቀባይነት ሲያገኙ the world politics ማለት ነው። ኔሽን ስቴቶች states that are formed through a nation ማለት ነው። example Italy in 1861 Germany in 1871 ግሪክም ሰርቢያም ሮማን ቡልጋሪያም ልክ እንደዚሁ ኢንዲፔንደንሳቸውን ያስከበሩ ሰልፍ ዲተርሚኔሽን ያመጡ ስቴቶች ናቸው። በዚህ ውስጥ ሁሉም የሰልፍ ዲተርሚኔሽን ሙቭመንቶች ወይም ደግሞ የናሽናሊዝም ሙቭመንቶች ስኬታማ ይሆናሉ፣ ቪክቶሪ ያመጣሉ፣ ትሪዩምፍ ይመጣል ማለት አይደለም። ላይ እንዲያስቀምጥ ነው የናሽናሊዝም ትሪዩምፍ ኔሽን ስቴት መመስረት አሳይ አክተርስ ኢን ወርልድ ፖለቲክስ ነው ብለናል። ያን አስቀምጠናል።
ጎላቸው ደግሞ ኢንዲፔንዴንት ስቴት መፍጠር እና ኔሽን ቢልዲንግ ነው ብለናል። ይህ ደግሞ ሁልጊዜ ይሳካል ማለት አይደለም። ያልተሳካ ሀዝነት አቺቭድ ኢንዲፔንደንሱን ያላመጣ ኢንዲፔንደንሱን ባለመምጣቱ ኔሽኑን ቢውልድ ያላደረገ ናሽናሊስት ሙቭመንት ሰብጀክት ናሽናሊቲ ተብሎ ይጠራል። ለምሳሌ ካታላኖችን ስፔን፣ ባስክ ኩርዶስን ቱርኪሽ፣ ስኮቲሽ ናሽናሊዝም፣ ዌስተርን ሰሃራ ቲቤትን ቻይና፣ እነዚህ ሰብጀክት ናሽናሊቲ ናቸው። ናሽናሊቲ ዳት ሃዝ ኖት አቺቭድ ኢንዲፔንደንስ ያላገኙ ማለት ነው። በናሽናሊዝም ውስጥ ደግሞ ከትሩ ጎል ኦፍ ናሽናሊቲ ያፈነገጠ ኤክስትሪም የሆነ ዳት ኤግዛጅሬትስ ዋን ኔሽን ካልቸር ሲቪላይዜሽን ኤንድ ኮንትሪቢሽን የሚያካብድ የናሽናሊዝም አይነት አለች። እሱ ቻውቪኒዝም ተብሎ ይጠራል። ሌሎችን የሚጨፈልግ፣ ሌሎችን የሚጨቁን፣ ሌሎችን ለማጥፋት የሚንቀሳቀስ ኤግዛምፕል ናዚዝም ኢን ጀርመኒ ኢን ዘ ፔሪድ ኦፍ አዶልፍ ሂትለር፣ ፋሲዝም ኢን ኢታሊ ፎር ኤግዛምፕል ኢን ዘ ፔሪድ ኦፍ ሙሶሎኒ ማለት ነው። እነዚህ ነገሮች አሉ። ይህ አጠቃላይ የናሽናሊዝም ኮንሰፕት ነው። ኢን ዘ ወርልድ ናሽናሊዝም ለማደግ አሁን ያለበት ደረጃ ላይ ለመድረስ የራሱ የሆነ ያሳለፋቸው ስቴጆች አሉ። ዲቨሎፕመንት ኦፍ ናሽናሊዝምን ስናይ ስሪ ሊረሱ የማይገቡ ሂስቶሪካል ፔሪድስ አሉ። ፎር ዘ ዲቨሎፕመንት ኦፍ ዩሮፒያን ናሽናሊዝም ውስጥ ዱሪንግ ሚድል ኤጅስ ውስጥ ካየን አንቲል ዘ 1915 እስከ 15ኛው ሴንቸሪ ናሽናሊዝም የምንለውም ዘ አይዲያ ኦፍ ናሽናል ስቴት የምንለውም ብሔርተኛም ልክ እንደዚሁም ኔሽን ስቴቶች ክሬትድ መደረግ አለባቸው የሚለው አይዲያ ዲድ ናት ኤግዚስት ፈጽሞ አልነበረም። ፒፕል ዱሪንግ ዘ ሚድል ኤጅስ ፌልት ዜር ግሬተስት ሎያልቲ ቱ ዘር ቸርች፣ ፊውዳል ሎርድስ፣ ሲቲ ስቴትስ ኤንድ ፕሮቪንስስ። ሚድል ኤጅ ላይ ኢን ዩሮፕ ህዝቡ በአጠቃላይ ሎያሊቲውን የሰጠው ለቸርች ወይ ለቤተ ክርስቲያን ወይ ለፊውዳል ሎርዶች ወይ ለሲቲ ስቴቶች ወይ ለፕሮቪንሶች ነው። However, in the Westphalia Treaty of 1648 after the Westphalia Treaty ዌስትፋሊያ ትሪቲ የምንለው 1648 ላይ የተደረገው ከ1618 እስከ 1648 ጊዜ የነበረው 30 years war ተብሎ የሚጠራው ዩሮፖች ዘንድ የ30 ዓመቱ ጦርነት ቢትዊን ዘ ካቶሊክስ ኤንድ ፕሮቴስታንት ኤግዚስት ያደረገው መጨረሻ ነው። መጨረሻ ላይ በዚህ በዌስትፋሊያ ትሪቲ አማካኝነት ነው ጦርነቱን ልባት ያገኘለት መጨረሻውን ያገኘው ማለት ነው። ይህ ትሪቲ ፎር ዘ ፈርስት ታይም ኢንተርናሽናል ሲስተም ቱ ኦፕሬት ቤዝድ ኦን ዘ ሪኮግኒሽን ኦፍ ዘ ኢንዲፔንደንስ ኤንድ ሶቨሬኒቲ ኦፍ ዘ ስቴት ሀገራቶች ኢንዲፔንደንስ እንዲሆኑ ሶቨሪን እንዲሆኑ ሪኮግኒሽን በመስጠት እንዲቋቋሙ አድርጓል። ኢት ኢንስቲቱሽናላይዝድ ናሽናሊዝም የሚለውም በኢንስቲትዩሽን ደረጃ እንዲመጣ አድርጓል ማለት ነው። ፎር ዘ ፈርስት ታይም ዘ ሂስትሪ ኦፍ ዘ ወርልድ አፍተር ዌስትፋሊያ ትሪቲ ከተደረገ በኋላ ስቴቶች፣ ኔሽኖች ናሽናሊዝም ኢንስቲቱሽናላይዝድ ከተደረገ በኋላ እውቅና ከተሰጣቸው በኋላ እንዳልነው ሎያሊቲው ፍሮም ዘ ቸርችስ፣ ሎያሊቲው ፍሮም ሲቲ ስቴትስ፣ ፍሮም ፊውዳል ሎርድስ ቱ ኔሽን ሊደርስ ብሏል ማለት ነው። ፖለቲክስ የምንለው it is a matter of relations between states ነው not religious leaders and others as it was during the middle ages እንደነበረው አይደለም፣ ተቀይሯል። ይህ ለናሽናሊዝም ሚድል ኤጅ ከነበረበት ደረጃ አንድ ስቴፕ ከፍ እንዲል አድርጓል። በሁለተኛ ደረጃ the French Revolution of 1789 ላይ ያለውን የፍሬንች ሪቮሉሽንን ካየነው it contributed for the development of intense nationalism that spread throughout Europe and the rest of the world. ፍሬንችን እንደ ሞዴል እየወሰዱ ሌሎች የዩሮፕ ካንትሪዎች ሆነ የዓለም ካንትሪስ የናሽናሊዝም ፊሊንግ እንዲሰራጭ ዲሴሚኔትድ እንዲሆን ሮል ተጫውቷል። people place their country's national interest above all other considerations. የሀገራቸውን ናሽናል ኢንተረስት ህዝባዊ ጥቅም ከሁሉም በላይ እንዲያስቀድሙ አድርጓል። the ideas of the revolution እንደምናውቀው in the revolution of the French of 1789 the idea of liberty, equality, brotherhood, fraternity ብለን የምንጠራው helped for the strength of people's loyalty and patriotism towards their nation
ለኔሽን ያላቸውን ፓትሪዮቲዝም ያላቸውን ሎያሊቲ እንዲጨምር ረድቷል። ይህም ለሌሎች ህዝቦች ሞዴል በመሆን የናሽናሊዝምን እድገት throughout the history of the world especially in Europe ከፍ እንዲል አድርጓል። This is the second incident. The third incident, the Congress of Vienna of 1850. Congress of Vienna, as we all know, it was an international diplomatic conference to reconstitute the European political order after the downfall of the French Emperor Napoleon Bonaparte. ናፖሊዮን ቦናፓርቲ ከወደቀ በኋላ በሱ ግዛት ስር የነበሩትን ሀገራቶች እንዲከፋፈሉ ለማድረግ የተሰራ ኮንፈረንስ ነው። ኢንተርናሽናል ዲፕሎማቲክ ኮንፈረንስ ነው። በዩሮፕ ውስጥ አዲስ ፖለቲካል ኦርደር ለመዘርጋት ማለት ነው። በዚህ ኮንፈረንስ ውስጥ the new division of Europe imposed by the Congress ይህ ኮንግረስ ዩሮፕን እንደ አዲስ ከፋፈላት፣ እንደ አዲስ ቦርደር አወጣላት ለሀገራቶች። however it had no respect for the identity of peoples በሚከፋፍል ጊዜ ግን for peoples like Belgians, Polish, Finnish, Italians and Germans ሪስፔክት አልሰጠም ነበረ። ቤልጅየሞችን ወደ ሆላንድ ጨፈለቃቸው፣ ፖሊሽ የፖላንድ ሰዎችን እና ፊኒሽ የፊንላንድ ሰዎችን ሩሲያ ወደ ሩሲያ፣ ኢታሊን ወደ ኦስትሪያ ያደረጋት። ይህ ሲሆን all over Europe national communities demanded to be included into the politics of their respective countries ወደ ራሳቸው ሀገር መካተት ፈለጉ። all communities or national communities in Europe እና nationalism in the first part of the 19th century was a liberal sentiment concerning self-determination. ናሽናሊዝም የሚለው ሙቭመንት እንደ አዲስ እንዲጀምር ምክንያት ሆነ። in the 19th century liberal sentiment concerning self-determination, the right of a people to determine its own fate እንደ አዲስ ተቀሰቀሰ ማለት ነው። እነዚህ ሶስት ኢንሲደንቶች ናሽናሊዝም የሚባለው ኮንሰፕት ዲቨሎፕድ እንዲሆን in the world especially in Europe ሂስቶሪካል ሮል ተጫውተዋል ማለት ነው። በአጠቃላይ ናሽናሊዝም የምንለው ይሄ ነው። በቀጣይ ኔሽን ብለን የምንጠራቸው አሉ ህዝቦች። አንድ ህዝቦች ኔሽን የምንላቸው ዲፋይን ስናደርገው they are a historical entity ናቸው that evolves organically out of a more similar ethnic group ተመሳሳይ ከሆነ ethnic group ብሔር ተኮር ከሆነ ቡድን የወጡ who reveals itself through myths or legends and other discourses ሄዊድ ዲፋይን እንዳደረገው ራሳቸውን በሜዝ በአፈ ታሪክ ኦር ሌጀንድስ ወይም ደግሞ በሆነ ውርስ ኤንድ አዘር ዲስኮርስ ሪቪል የሚያደርጉ የሚገልጹ የሚያሳዩ ተመሳሳይ መገለጫ ያላቸው ኢንቲቲዎች አካላቶች ሂስቶሪካል ኢንቲቲስ ኔሽን ተብሎ ይጠራሉ። በአጠቃላይ ኔሽን ኢዝ ኤ ግሩፕ ኦፍ ፒፕል ሁ ሃቭ በአጠቃላይ ሸርድ ካልቸር ተመሳሳይ የሆነ ባህል፣ ሂስቶሪ ታሪክ፣ ጂኦግራፊ፣ መሬት አቀማመጥ፣ ሳይኮሎጂካል ሜካፕ ኤንድ ቢሊቭ ዳት ዴይ ሃቭ ኮመን ዴስቲኒ ተመሳሳይ የሆነ ዕጣ ፈንታ አለን ብለን የሚያምኑ ሰዎች ስብስብ ነው። በዚህ ውስጥ ሸርድ ካልቸር፣ ሂስትሪ ኤንድ ጂኦግራፊ የምንላቸው ኦብጀክቲቭ የሆኑ ሜጀር ሊደረጉ የሚችሉ ሊጠኑ የሚችሉ ባህሪያቶች ናቸው። ሳይኮሎጂካል ሜካፕ ስነ ልቦናዊ አሰራር እና ኮመን ዴስቲኒ የምንለው ቢሊቭ ዳት ዴይ ሃቭ ኮመን ዴስቲኒ ደግሞ ሰብጀክቲቭ ናቸው። we don't know we can't measure it መለካት አንችልም። ያም ሆነ ይህ እነዚህን የያዙ ሰዎች አኮርዲንግ ቱ ኢትዮጵያን ኮንቴክስት ኢትዮጵያን ኮንስቲቱሽን ላይ ለራሱ ኔሽን ተብለው ብሔር ተብለው ይጠራሉ። and if a nation is this nation that means people who have shared culture, shared history, shared geography, shared psychological makeup and common destiny ያላቸው ሰዎች if it forms a compound if it has a state የራሳቸው የሆነ ኢንዲፔንደንት የሆነ ሰልፍ ገቨርኒንግ የሆነ ስቴት ካላቸው they are called the nation state ተብሎ ይጠራሉ። ናሽናሊስት ሊደርስ በአጠቃላይ they argue the nation should take over the state land, make use of its institutional structure to further the nation's interests። በአጠቃላይ ናሽናሊስት ሊደሮች ይህ ኔሽን ወይም ማንኛውም ኔሽን they should take over the state መቆጣጠር አለባቸው ይላሉ ሀገር and by using the state's institutional structure በመጠቀም they have to further the nation's interests የአንድ ህዝብ ዓላማ የአንድ ህዝብ መጨረሻው ኮመን ዴስቲኒ ብለን ላይ እየጠራ ነው። it may be independence ሊሆን ይችላል። it may be after the independence there is a process nation building የምንለው ፕሮሰስ አለ እሱ ሊሆን ይችላል።
ካልቸራል ፒዩሪቲ ሊሆን ይችላል፣ ካልቸራል ፕሪዘርቬሽን ሊሆን ይችላል፣ ኤክስፓንሽን ሊሆን ይችላል። ካልቸራቸውን ማጽዳት፣ ካልቸራቸውን መጠበቅ፣ ካልቸራቸውን ማስፋፋት። ስለዚህ these nations by using the state's institutional structure they have to further their end, their goal, their independence, their nation building, their cultural purity, their cultural preservation, their expansion ብለው ያምናሉ ናሽናሊስት ሊደሮች። በአጠቃላይ they took the nation as a soul added to the bed of the modern state ነው። እንደ ሞደርን ስቴት ተብለው በሚጠሩት ስቴቶች አካል ውስጥ ያሉ ሰው ናቸው፣ ነፍስ ናቸው ብሎ ይቀበላሉ። ስቴት የምንላቸው ጀነራሊ ሂስቶሪካሊ ካየን they were formed after the Westphalia Treaty እንዳየነው there was no state before the Westphalian Treaty. According to the Montevideo Convention, rights and duties of the state የሚለው ላይ ዲፋይንስ ስቴት የምንላቸው has four features አላቸው ይላል። ዲፋይን ቴሪቶሪ የተከለለ የሆነ የታወቀ የሆነ ድንበር ክልል ሊኖራቸው ይገባል። ፐርማነንት ፖፑሌሽን ቋሚ የሆነ ህዝብ ሊኖር ይገባል። ኢፌክቲቭ ገቨርንመንት ተጽዕኖ ያለው ገቨርንመንት ልክ እንደዚሁም ሶቨርኒቲ ሊኖር ይገባል። ኤክስተርናል ኢንተርቬንሽን ሊኖር አይገባም። ኢን ዘ ፊፍዝ የሚጨምሩት አለ። አሁን ሪኮግኒሽን ሀገራቶች ሪኮግናይዝድ መደረግ አለባቸው ቱ ቢ ስቴት ብሎ ያስቀምጣሉ። ስቴት የምንለው ይሄ ነው። ዲፋይን ቴሪቶሪ፣ ፐርማነንት ፖፑሌሽን፣ ኢፌክቲቭ ገቨርንመንት እና ሶቨርኒቲ ያለው አካል ስቴት ተብሎ ይጠራል። ኔሽን ስቴት ደግሞ የምንላቸው they are state that means they have defined territory, they have permanent population, they have effective government, they have their own sovereignty አላቸው። legitimate and ultimate power አላቸው። however they are independent countries containing a single nationality ብቻ ያላቸው or homogeneous society by culture, by history, by geography በሁሉም ሆሞጂኒየስ የሆነ አንድ የሆነ ሶሳይቲ መነሻቸው አንድ የሆነ their beginning and their end similar የሆነ ማህበረሰብ ናቸው። one nation they are called when they form independent country nation states ተብሎ ይጠራሉ። for example ሶማሊያ ለዚህ የምናነሳት የምንጠቅሳት ናት። በአጠቃላይ ኢትኖ ካልቸራል ናሽናሊዝም አሁን ያነሳ ነው። በባህልና በብሔር ላይ ኮንሰርን ሆኖ የሚፈጠር ናሽናሊዝም፣ ብሔርተኝነት፣ ሪሊጂየስ ፈንዳሜንታሊዝም የምንለው ሃይማኖታዊ አክራሪነት፣ ኤንድ ሪቫይቫሊዝም የምንላቸው ሃፕኒንግ አክሮስ ዘ ወርልድ በዓለም ላይ የሚከሰቱ ዊዝ ዘ ፖስት ኮልድ ዋር ከኮልድ ዋር በኋላ አሰርሽንስ ኦፍ ሪሊጅን ካልቸር ኢንቴንሲቲ አስ ፖቴንት ፎርስስ ኢን ወርልድ ፖለቲክስ ዳት ኦልሶ አፌክት ዘ ስቴት ሀገራትንም የሚያጠቁ ልክ እንደዚሁም ደግሞ ኢንተርናሽናል ሪሌሽኑን ኢንፍሉዌንስ የሚያደርጉ ኢንተርናሽናል ፋክተሮች ናቸው። እንዳነሳ ነው ስቴት ኔሽን ራሱንና ናሽናሊዝም የሚለውን እዚህ ጋር ቢፎር ሲንግ ኦር ቶኪንግ አባውት ኢንተርናሽናል ሪሌሽን ልናያቸው የተገባበት ምክንያት they are influencers of international relations ስለሆኑ ነው ብለን አስቀምጠናል። በአጠቃላይ ናሽናሊዝም ብለን የጠራ ነው ኔሽንም ብለን የጠራ ነው ስቴትም ኔሽን ስቴትም ያላቸው ኮንሰፕታቸው ይህ ነው። የዚህም ፕሮግራም በዚህ እንጨርሳለን። ቪዲዮን ከወደዳችሁት ላይክ ያድርጉት፣ ሼር ያድርጉት፣ ልክ እንደዚሁም ሰብስክራይብ ያድርጉት። በቀጣይ አንደርስታንዲንግ ኢንተርናሽናል ሪሌሽንስ የሚለውን እናያለን ማለት ነው። ሀሳብ አስተያየት ካላችሁ በመልእክት ሳጥን ቦክሷ ላይ ያስቀምጡ።